መሳፍንት ምዕራፍ 16 ቁጥር 28 መጽሐፈ መሳፍንት ምዕራፍ 16 ከቁጥር 28 ስፍራውን በጌታ ስም አነባለሁ። በጌታ ስም ሰማለን። ሶምሶን ስለ ሁለቱ አይኖቼ ፍልስጥኤማውያን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ። አምላክ ሆይ ይህንን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። አመሰግናለሁ። ጌታ ይባረክ። Hallelujah. Amen. ስቀኝ እንጂ ከፈርግና አንድ ቻንስ አለኝ በልሲ። አንድ ቻንስ አለኝ። እሺ አንዴ አስበኝ በልሲ። አንዴ አስበኝ። እባክህ አንዴ አስበኝ በልሲ። እባክህ አንዴ አስበኝ። Hallelujah. Amen. ከልጅነት ጀምሮ ያሰበው ጉዳይ ሳይፈጸም አትሞት። Amen. እንደው እግዚአብሔር አንድ ቻንስ ሰጣቸዋል። Amen. ስሙ ይባረክ። Amen. አንድ ቻንስ አለ። አንድ ቻንስ አለ። ሚበላ አታቾ ከሆነ አንድ ቻንስ አለ። ለልጅ ሞን ካቃተ አንድ ቻንስ አለ። እጄጂ የምል ህይወት ካለ አንድ ቻንስ አለ። ያጎሳቆልህ መንፈስ በዚህ በአብዙ በአዱሳም ትበቀላለ። ያጎሳቆልህን ያስጨነቀህን አቅሚ የበለሃን አንገት ያስደፋሃን አፍ ያዘህን እግዚአብሔር አንድ ቻንስ አለው። አሜን። በዚህ በአዲሱ አመት ትበቀላለህ። አሜን። እሺ በዚህ በአዲሱ አመት በዚህ በአዲሱ አመት በኢየሱስ ስም በለስ አንተ በኢየሱስ ስም ይበቀላለህ። በሳንተ ይበቀላለህ። ኢየሱስ ጌታ ነው። አሜን። አሁን እቺ ነው ማውጃ መጸለይ እፈልጋለሁ። አሜን። እግዚአብሔር የካሳ ዘመን ያመጣል። አሜን። የካሳ ዘመን ያመጣል። አሜን። የካሳ ጊዜ ያመጣል። አሜን። አንዴ ቁጭ በሉልኝ። አሜን አትሉማ? አሜን። ለሶ የማቻለ እግዚአብሔር ይቻላል። ድንቁ ኢየሱስ ድንቅ ያደርጋል። አሹ ብለ ሳንዴ አሹ አሹ ብለ ሳንዴ አሹ የራሴን ጉዳይ ጨርሼ መለሳለሁ። ሁለት ሐሳብ ነው እየቀረኝ። አንደኛ ሐሳብ አባቴ ሲሞት በሚረባ በሽታ አይደለም። ሲምብሎ ግፊት ይሁን ምን ግፊት አም ሲሙን ቆይታ ወቅ አሞኛ ብሎ በዛው ሞተ። ወይኔ እናቴ ጥርሴ አሞኛ ብለ ሐኪም ቤት ሄዳ ሬሶ ነው መጣው። አንድ ቀን አልተኛች ሄዳ እረሰው መጣ። ያሳዝና ለክ ነብይ ሞንሳክ የለምንኩ ማለት ነው። አደገኛ ሰባኪ ቢሆን አይደለም ያልኩ፣ አጋንንት ባወጣ ይሄንም አይደለም ያልኩ። አባቴ ጌታ ወይ ለአባቴ ሞና አቃተኝ አይደለም። የምወዳት እናቴ ምንም ማድረግ ስለማልች ዝምብ እያየው ቀበርኳት አይደለም። እባክህ ጌታ ሆይ ጸጋው ካልቀረ የፎስ አጋስታይም በጸለኩ። አሜን አሜን አሜን። የለምንኩ ነው ማውራ የለምንኩ ጻጋምስቶ ጌታ ነው። እኔ ግን የለምንኩ አደገኛ ሰባኪ፣ አደገኛ ዘማሪ፣ አደገኛ አጋንት የማወጣ አላልኩ። ምን በጸለኩ? የፎስ አጋ ሶ ታሞ መቶ ለእናቴ መሆን ባልችል፣ አሁን ግን ለብዙ እናቶች መሆን ይፈልጋለሁ። ትላንትና ለአባቴ መሆን አልቻልኩም፣ አሁን ግን በጸለይኩ። እንደምታውቁ የኛ ቤት ፈውስ ከእግዚአብሔር ዘንድ ካልመጣ በስተቀር እዚህ ቤት የመጀመሪያ ጸጋ የፈውስ ጸጋ ነው። ተቆርጦ ከመጣ ነው እንጂ ተቆርጦ ከመጣ ሁላችን ሞታለን። እንኳን እኛ እሱ ሞቷል ጊዜ ሲደርስ። ከእግዚአብሔር ዘንድ ከመጣ ነው እንጂ ከዛ ውጪ የመጀመሪያ ጸጋ የምንድነው? የፈውስ የሲጋ የመንፈስ የአካውንት የትዳር የማጸን የፈውስ አጋ። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። አንድ ጊዜ እኛ ጋር ሚዲያ ክብል ገብቼ ቆጠርኩ የተፈወሰ ሰው ብቻ። እናንተ የእግዚአብሔር ሰዎች ታምናላችሁ? 1000 መሰላችሁ? 3000 መሰላችሁ? 10000 መሰላችሁ? ባወራ ታምኑ አታምኑ? ምገርም ነው። አሁን ደሞ እና ያለን ያው ቃል እየጨረስኩ ነው። አሁን አመጸልየው ማመን እስከሚያቅተን ድረስ አሜን። የፈውስ አጋ አሜን። ያገኛቸዋል አሜን። በመጨረሻ እኛ ቤት ሰባት ነን። ሰባቱን በሰባት ሀገር ተበታተነ። አንዱ ለአንዱ መሆን አይችልም። በስልክ አንገናኝም፣ በአካል አንገናኝም። አንዱ ሌላ ሀገር፣ አንዱ ሌላ ሀገር፣ አንዱ ሌላ ሀገር፣ አንዱ ሌላ ሀገር። ሰባቱም እኔ በሰዓቱ አልገባኝም።
ደሃ በመሆናችን ነው በያስበ ነበር አሁን ሳስበው ሁሉ ደሃ ይበታተንም የኛ ቤት እንደዛ ሆኖ ነበር አምላክን ጸለይኩ ጌታ መልካም አይደለ እሰይ ብሎ ሲያንደ እሰይ እሰይ ብሎ ሲያንደ እሰይ ከጥሎ በእኛ ቤት ምንም ቆንጆ ቢትኝ ፍቺ አይቀርም ምን አይነ መንፈስ እንደሆነ አንዳንዱ ልጅ የለውም አምላክን ጸለይኩ አባቴ እግዚአብሔር ወይ ከዚህ በኋላ በየጸለይኩ ጌታ መልካም አይደለ ሁላችን ተሰበሰበን አሜን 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 ጌታ መልካም አይደለ መልካም ከዚህ በዚህ በአዲሱ ወር ስለኡነት በእናንተ ቤት ውስጥ ሆኖ የማይታወቅ ነገር የልጅነቲ ራእይ አሁን ይፈጸማል አሜን በልጅነቲ የጸለከው ጮህት አሜን ምኞቱ ሁሉ ይፈጸማል አሜን እግዚአብሔር በአይኒ ያሳያል አሜን እንደ ዮሴፍ አባቱን ትመግባለህ አሜን ወንድሞችን ትቀልባለህ አሜን እግዚአብሔር ያወጣቸዋል አሜን እግዚአብሔር ያሻግራቸዋል አሜን ደካማ ብትሆንም የወደቃችሁ ብትሆን አሜን እግዚአብሔር አንዴ ያስባችኋል አሜን ቀኝ ከፋርግና አንዴ አስበኝ አንዴ አስበኝ አንዴ አስበኝ አንዴ አስበኝ አንዴ አስበኝ አንዴ አስበኝ እግዚአብሔር አንዴ ያስባችኋል አሜን አንዴ ይጎበኛችኋል አሜን አንዴ ያስባችኋል አሜን ቁጭ በሉልኝ ቁጭ በሉልኝ እስቲ አሜን አሜን ልጅ ሆናችሁ አዋቂ ሆናችሁ በህይወታችሁ መልካም ጉዳይ የፈለጋችሁ ያልታደላችሁ ሰዎች ያልታደላችሁ ሰዎች አልታደልኩም ምትሉ ሰዎች እስቲ አሜን አሜን ለባለቤትሽ ጥሩ ምስት ሆነሽ ምን እየፈለክሽ ያልታደልሽው አንቺ ለልጆችሽ መልካም አባት መሆን እየፈለክ ያልታደልከው አንተ ለወንድሞችሽ ለእህቶችሽ ለእናትሽ ለአባት መሆን እየፈለጋችሁ ያልታደላችሁ እናንተ ስሙኝ እግዚአብሔር በህይወቴ እንዲህ ያደርጋል አሜን በሰዎቹ ሳይሞቱ አንተን ሳትሞት የካሳ ዘመን ይመጣል አሜን የካሳ ጊዜ ይመጣል አሜን የካሳ ዘመን ይመጣል አሜን በህይወት ይያለ ያለቀስከው አንተ ራስህ በህይወት ይያለ ለምዝጋት ትቆማለህ አሜን እሺ በህይወት ይያለው በህይወት ይያለው ያለቀስኩ ያለቀስኩ እኔ ራሴ በቅርብ ጊዜ በህይወት ይያለው ለምዝጋና ይቆማለሁ እግዚአብሔር በነገር ሁሉ ያሳርፋቸዋል አሜን ከክስ ያሳርፋል አሜን ከእዳ ያሳርፋል አሜን ከበሽታ ያሳርፋል አሜን ከማጣት ያሳርፋል አሜን ከዛም ያሳርፋቸዋል አሜን ቀኝን ከፋርግና እግዚአብሔር ያሳርፈኛል በጌታ ድገሙና እግዚአብሔር ያሳርፈኛል በጌታ ድገሙና እግዚአብሔር ያሳርፈኛል እስካሁን ድረስ የማሮ የኔ ታሪክ ነው ማሮ አሁን ከዛ አልፍ ያለ ማለት ነው አሜን ላንተ እንድብየ ነው ማሮ አሁን ያለበት ህይወት ከትንሽ ወር በኋላ እንደ ታሪክ ታወራለህ አሜን እንደ ታሪክ ታወራለህ አሜን ለምሳሌ በታወራለህ አሜን እንዴ ነበርኩ ትላለህ አሜን እንደ በመክንያት ወንጌል ይሰበካል አሜን ያንተ ጌታ ነው ይባላል አሜን አሹ ብለሳንደ አሹ ተባረኩልኝ አሜን አትሉማ አሜን አንዳንዶቻችሁ ከዚህ በኋላ ወደዚህ ቦታ ጊዜ ስለማታገኙ በጣም ቢዚ ስለምትሆኑ ሌላ ሀገር ሌላ ከተማ ሌላ ቦታ ስለምትሄዱ ከትንሽ ጊዜ በኋላ ከአንዳንዶቻችሁ ጋር አሜሪካ እንገናኛለን አሜን ካናዳ እንገናኛለን አሜን እዛ እንገናኛለን አሜን ወዚህ ተመልሶ አሜን ታሪክ ተቀይሮ አሜን ኑሮ ተለውጦ አሜን እውነትም አንተ ነህ እውነትም አንቺ ነሽ እኔ እኮ ነስ ከምትይኝ እግዚአብሔር እንዲህ ያደርጋል አሜን ያሳርፋቸዋል አሜን ስለዚህ አታፍርምና አትፍሪም አሜን አትዋረጅምና አትደንግጭ አሜን ይሄን ስድብ ይሄን ጊዜ ሁሉ ትረሻለሽ አሜን ምርኮ ፈጠነ ብዝበዛ ቾኮለ አሜን ቀኝ ከፋርግና እግዚአብሔር ያሳርፈኛል በጌታ ድገሙና እግዚአብሔር ያሳርፈኛል በጌታ ድገሙና እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል እዚህም ያላችሁ የምስራች አንተም የምስራች አንቺም የምስራች አንተም የምስራች አንቺም የምስራች እግዚአብሔር ከቤታችሁ አንተ ዋናው ያደርጋል አሜን እንዶ ከእናንተ ዘር ማንዘር የመጀመሪያ ሀብታም አንተ ትሆናለህ የመጀመሪያ ተሳካሰው አሜን እስ ከኛ ዘር ማንዘር የተሳካሰው እኔ ይሆናለሁ ባንተ ዘመን ጭንገፋ አይደገምም አሜን ለክሶ አይደገምም አሜን ክዛራ አይደገምም አሜን እሰነ አይደገምም አሜን ወጣነ አሹ ብለሳንዴ አሹ ድንቁ ኢየሱስ ድንቅ ያደርጋል
ሁለት ስም አለኝ ሁለት ስም አለኝ አንደኛው ስሜ እስራኤል ዳንሳ ይባላል ሁለተኛ ስሜ ነቢ እስራኤል ዳንሳ ይባላል እስራኤል ዳንሳ የሚባለው ሰውዬ እንደናንተ እቆጣለሁ እደሰታለሁ እናደዳለሁ ትዳር አለኝ ልጆች አሉኝ ሁሉ ነው የሚሆነው ያ እስራኤል ዳንሳ በራሱ አይፈውስም እንዳንተ ነው ግን ነቢ እስራኤል ዳንሳ ነቢ እስራኤል ዳንሳ አመናቱልማ አሜን አንዳንዴ መገረም የለባችሁ አሁን ሰማይ ሲከፈት ነቢ እስራኤል ዳንሳ ሲያገለግላችሁ አሁን ትፈወሳላችሁ አሜን አመናቱልማ አሜን የብዙዎቻችሁ ጉዳይ ዛሬ ማታ ይፈታል አሜን ዛሬ ማታ ማተም ይደረጋል አሜን ከዚህ ግቢ ወጥተህ ስትሄድ እንደሌላ ሰው የሚያደርግ አሜን የእግዚአብሔር መንፈስ አሜን ዛሬ ማታ ያገኛል አሜን አንዳንዶቻችሁ ሊሳን ትናገራላችሁ አሜን አጋንንት አወጣላችሁ አሜን ሰላም እጥለ ሁሉ ይፈወሳል አሜን ክብሩ ባንተ ይገልጣል አሜን ኃይሉ ሁሉ ይታደሳል አሜን ደስታችን ሁሉ ይሆናል አሜን ኢየሱስ ጌታ ነው አሜን አንዴ ቁጭ ብለህ ሲያንተ አሜን ያ ጀግና ሳምሶን ደከመ ሐሳቡን ሼር አደረገ ጠላቶች መጡ ከትላንትና በላይ ደግሞ ዛሬን ሊያሳዝኑ አይን ሁሉ አውጥቶ ለሌላ ጉዳይ ሲመጣ ሳምሶን ያለው እንዲህ ነው በአጠገቡ ያለ ብላቴና አንተ ብላቴና አለው የቱ ጋር ነው ያለው ምሰሶ ነው ያለው ትላንትና አይን ነበረ አሁን አይኔ ወጥቷል አሁን ማየት አልችልም አንተ ነው የምታየው እሺ ምኑ ጋር ነው ያለው ምሰሶ ብላቴና አምጥቶ አስያዘው ምሰሶ ከያዘ በኋላ ያለው እንዲህ ነው ስለ ሁለቱ አይኖቼ ጠላቶቼ እንዲበቀል ስንት ጊዜ ያ ብላቴና ሳምሶን ስለማይ የሳምሶን እጆች ይዞ ወደ ምሰሶ እንዳስተጋ ሁሉ ዛሬ በጌታ መንፈስ ሆኜ እግዚአብሔር ካዘጋጀው ከዋናው ጋር ዛሬ ትገናኛላችሁ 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 አሜን ትገናኛላችሁ አሜን ዛሬ በልባችሁ እንብላችሁ አስቡ አይኔ ተከፍቷል የኔ አይን እንደምታቀው ነው ግራ ገብቶኛል ምሰሶ ምን ጋር እንዳለ ህይወቴ ምን ጋር እንዳለ የእግዚአብሔር ዓላማ ምን እንደሆነ ዛሬ ማታ አስይዘኝ የምርሶ ካለ እኔ ዘለላለሁ ዛሬ ማታ ዋና ቦታ ትገባላችሁ አሜን ከዛሬ ማታ ጀምሮ አገልግሌ ፍሪያማ አሜን ሰርቴ ፍሪያማ ኦሮቴ ፍሪያማ አሜን በኑሮ ፍሪያማ አሜን ትሆናላችሁ አሜን ጸጋችሁ ይገለጣል አሜን እንደው በአዲሱ ዓመት ትበቀላለህ አሜን እንደው ትበቀላለህ አሜን እንደው ትበቀላለህ አሜን ኢየሱስ ጌታ ነው አንዴ ቁጭ በል ሳንዴ እኔ ምሊ ሳምሶን አንድ ጊዜ አስበን ብሎ በሚጠይቅበት ጊዜ ህይወቱ እንዴት ነው ትክክል አልነበረም እሄ ጀግና ሰው ነው የከተማን በር ማለት ቀድም ብያቸዋለሁ ለምሳሌ የከተማ በር ማለት የአዲስ አበባ በር ምን ያህል ትልቅ እንደሆነ አስቡት ይሄ ሰው የከተማ በር የሚነቅል ሰው ነው በአንድ ጊዜ በአንድ አያ መንጋጋሽውን የሚገድል ሰው ነው ሳምሶን መጣ ከተባለ ሽማግሌ ከቀበሌ እስከ ቤተ መንግስት ይንቀጠቀጣሉ ይሄ ጀግና ሰው ጊዜ ጣለ ወደ ተምና ገባ ወደ ጋዛ ገባ የማይመጥነው ነገር ሆነ እንያ ጀግና ሰው እንደ ውሻ ተጎተተ አይኑ ወጣ ያለው ነገር ሁሉ ተበተነ ባዶ ቀረ ዛሬ መልእክት አለኝ ባዶ የቀራችሁ ሰዎች እግዚአብሔር አንድ ጊዜ ያስባችኋል ወይና ተገበ ያለውን ገፋርግና ዛሬ በለው እስቲ እግዚአብሔር አምላክ በለው አንድ ጊዜ ያስባሃል በለው አንድ በረከት ልባርካችሁ ያንተን ጭምር ሳይሆን የአባቴን ጭምር ጃያትን ጭምር ሸብዙ ዘመን በረከት ባንተ ምክንያት እግዚአብሔር ያስተፋል አይ ቁጭ በሉ ቁጭ በሉ ቁጭ በሉ ስሙኝ ስማኝ ያ ጀግና ሳምሶን ሲመጣ ከቤተ መንግስት እስከ ቀበሌ ድንጋጤ አለ ታቃለ ዘመን ጣለው አበሻ ሲናገር እንደዚህ ይላል የት ይደርሳል የተባለ በሬ ቄራ ገባ ይላል ጊዜ የጣለው አያ ፈረስ ቆጮ ይጭናል እንደሚባል ያ ጀግና ሰው ተራ ሆነ ማንንም ይጫወትበታል በ3000 ፍልስጤማውያን ፊት ዳንሰኛ ሆነ በ3000 ፍልስጤማውያን ፊት ወፍጮ ፈጭ ሆነ በኋላ ግን ወደ ልቡ ሲመለስ እንደዚህ አለ እግዚአብሔር ሆይ አለ አቤት ጠላቴን እንድበቀል
ጣላቶችን እንድበቀል አይኔን ያወጡትን እንድበቀል ታሪክን ያበላሹትን እንድበቀል ስንት ጊዜ አስበኝ ስንት ጊዜ አስበኝ ዛሬ መልእክት አለኝ እግዚአብሔር አንድ ጊዜ አስባቸዋል የወደቀ አገልግሎታችሁ ይነሳል የወደቀ የትንቢት ጸጋ ይነሳል የተወሰደ ምርኮ ይመለሳል ቁጭ በሉና ዘርጉ እጃችሁ እንደዚህ አርጉ ሜርጋም ይርጋል ካስ ከፍ አርጉ እንደዚህ ስጡኝ እጆቻችሁ እንደዚህ ስባይ ኢየሱስ ጌታ ነው እኔ ደስ የሚለኝ ቃል አለ ደስ የሚለኝ ቃል አለ እንደገና ይላል የሶምሶንም ጸጉር ይላል ማደግ ጀመረ ይላል ስባይ ሁለተኛ ድል የሚሰጥ የኔና አንተ አምላክ ብቻ ነው የሰዎች ድል ያልቃል የሰዎች ቻንስ ያልቃል የሰዎች ርህራዬ ያልቃል አንድ አለ ምህረት የማያልቅበት አንድ አለ ቸርነት የማያልቅበት አንድ አለ እንደገና ማንሳት የሚችል አረ ዛሬ መልእክት አለኝ ዘማንን ፍት ካንተ ቢዞር እግዚአብሔር አንድ ጊዜ ያሰባሃል አሹ በዛነ አሹ እነምለ እሺ ሃና አግብታለች አግብታለች ያቺኛም የሱስ አግብታለች ያቺ ትወልዳለች ያቺ በያመቱ በያመቱ አመት ሲሞላ ትወልዳለች አመት ሲሞላ ትወልዳለች ሰባት ተከታታይ ልጆች አሏት ግን ሰማይ ሲናገር እንደዚህ አለ የፍናናን ሰባት ምናምንተ ያለ ያሃናን አንድ ዋና አለ አይ ኢየሱስ ጌታ ነው አሜን ግን ሃና ከባሎጋ ያደረች ነው ያደረች ነው ያደረች ነው ትጸልያለች እኮ አባ ያደረች ነው ታድራለች እየደከመች ነው እየለፈች ነው እየለፋች ግን ልጅ የላት ልጅ የለም ያቺ ግን አይዞሽ ሃንቾ ቀጣይ አመት ወልጀረሽ ነው የምትለው ምን እንደምትለው አይዞሽ ትላታለች በየአመቱ የልጅ ልብስ ይዛ ትሄዳለች ፍናና ቤት ምታለቅሰው ሃና በሴሎ ምትጸልየው ሃና የምትወልደው ግን ፍናና እግዚአብሔር አንተ አንዴ ድገምስቲ ምትጸልየው ማን ነው ሃና ምታለቅሰው ማን ነው ሃና መልካም ማን ናት ሃና ምትወልደው ማን ናት ፍናና ምጸልዮ ሌላ ምጸልዮ ሌላ ምጽሆን ሌላ ምጽሆን ሌላ ገስታውስ ምትሮ ሌላ ሌላ ታቦር ምት ሌላ ሌላ ምትወልዶ ሌላ ሌላ አባ ዘንድሮ ጌታም ያደረገው እኮ እንደዚህ ነው ከኋላ ያሉት ወደፊት ይመጣሉ ኢንሻሊ ፍራዛካያ ከኋላ ያላችሁ ወደፊት ትመጣላችሁ ከፊት ያሉ ወደኋላ ይመለሳሉ ቁጭ በሉ ቀይ ቁጭ በሉ ኢየሱስ ጌታ ነው አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው እግዚአብሔር አምላክ በለው ያው ስማኝ ፍናና በየአመቱ ትወልዳለች አመት ልጅ አለ አመት ልጅ አለ ሃና ጸሎት ገብታ ሴሎ ገብታ ልጅ ትላለች የለም አሁን ብዙ ሰዎች አላችሁ እያለቀሳችሁ እየጸልያችሁ ነገር ተይዞባችኋል ሌሎቹ እዛ ሄደው ጋሼ ጋ በመጋረጃ ተደብቆ ሚያጓራው ጋ አዳልሞቲ ሞሚናት የታየ ካራማ ያሪሶ አመቤት የቃና ሞሎክሴ አሁን ዛሬ እንደዚህ ሆናል እግዚአብሔር ጣላቶቻችሁን ይበትናል ሃሌሉያ እንድብል ያሳብን ጨርስልኝ እሺ ከዚህ ሳምንት በኋላ ከዚህ ሳምንት በኋላ ከዚህ ወር በኋላ ከዚህ ወር በኋላ በማንም ሰው ፊት በማንም ሰው ፊት ፊታችሁ ፊታችሁ ግንባራችሁ ግንባራችሁ ሐዘንተኛ ሐዘንተኛ መስሎ አይታየም መስሎ አይታየም አረ ቆይ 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 ቁጭ በሉና ዘርጉጆቻችሁ እንደዚህ ቁጭ በላችሁ ቁጭ በላችሁ ዘርጉጆቻችሁ ይኸውልህ ያለ ኢየሱስ ጌታ ነው አንድ ጊዜ እንደዚህ ሆነ ስሙኝ ቀድም ተናግሬ ያለው ዝሆንም ውሻም እኩል አረገዙ እኩል አረገዙና የሚገርመው ውሻ ሁሉ ጊዜ ዝሆንን ተሰደባታለች ዝም በይ አንቺ ያንቺ አይወለድም የኔ ግን በየአመቱ ይወለዳል ውሻ በአራት በአራት ወር ነው የምትወልደው ዝሆን አረገዛ ውሻ አራት ዙር ወለደች እየመጣይ ትላታለች ያንቺ ጽንስ አይደለም ቦርጭ ነው ትላታለች ዝሆን እንዲህ ትላለች እግዚአብሔር ቀናለው አይ ባይ ስማኝ አንድ ቀን ዘመን ሲመጣ ከሁለት አመት በኋላ ዝሆን ወለደች ስትወልድ ውሻ ለመጠየቅ ስትመጣ አፏን ልትከፍት ፈለገች ያንቺ አንድ ነው የኔ ብዙ ነው ስትላት እንደዚህ አለች ውሻ ነው ዝሆን የምትላት ያንቺ አለቻት በየሰፈሩ የሚጠለስ በየሰፈሩ በድንጋይ የሚመታ የኔ ግን ቀዩ መቶ ፎቶ አብሮ የሚነሳ አረ ዛሬ መልእክት አለኝ ሰርጋችን አንድ ትንቢት ልናገርባችሁ የቀደሙትን የሚያስቀድም ክብር ቤታችሁ ይሆና አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው የቀደሙትን አልፈው የሄዱትን የሚያስቀድም የሆነ ክብር በቤት ይሆናል አይ ሃና የተናገረችው ልጨርስ ልናዘርጉ ጆቻችሁ ስማ ትናንትና ትገባና ታለቅሳለች
መጥቶ ካህኑ እንደዚህ ላታል እስከ መቼ ነው ስካርሽ ማይለቀሽ ስካርሽ ያስባላት የችግሯ ብዛት ነው አንዳንድ ጊዜ ሰው ችግር አይረዳህም ችግርህን አይቶ አያዝንልህም መንሻን ስለማያቅ ባንተ ላይ ጀጅ ሊያደርግ ይፈልጋል ታቃለ ምራፍ አንድ ለሐና የለቅሶ ምራፍ ነው ምራፍ አንድ ለሐና የሐዘን ምራፍ ነው ግን ደግሞ ሁለተኛ ምራፍ አለ ምራፍ ሁለት ላይ መጣችና እንደዚህ አለች ቀንዴ ከፍ ከፍ አለ አፌ በጣላቶች ላይ ተከፈተ አጠገብ ያለውን ገፋርግና ምራፍ ሁለት አለ በለው በለው ምራፍ ሁለት አለ በለው ምራፍ ሁለት በለው የሐዘን አይደለም የለቅሶ አይደለም የኪሳራ አይደለም ኢየሱስ ጌታ ነው ምን አለች ቀና መጣችና እንደዚህ አለች አፌ አለች በጣላቶች ላይ ተከፈተ ቀንዴ ከፍ ከፍ አለ ከዛ እንደዚህ አለች አትታበዩ በኩራትም አትናገሩ እግዚአብሔር ሥራን ይመስናል ከፈርጉ የመጨረሻ አጅን ተኮቨር ዳሊቫን ተካያ ኤልሃዙ ብራጅከን የሞንቴ ከፈርጉ ጆቻቹን ዛሬ መልእክት አለኝ ዛሬ መልእክት አለኝ ትቀበላላችሁ ትቀበላላችሁ ከኋላ ያላችሁ እናንተ በዚህ 15 ቀን ወደፊት ሃሌሉያ አሜን ሃና ቆማት አለክሳለች አለክሳለች ኤሊ አያት አያት በጧቱ ጠጠሽ ነው ያላት ስካር ስክረሻላት ስካር እስከመቼ ነው አላት እሷ እባክህ እኔ እንደምናምን ተሰጥ አትቁጠረኝ ልቧ ያዘነ ልቧ ያዘነ ባሰት ነኝ ሴት ነኝ አለቻው ከዛ ክፉ መናገር አሰበና በጉባኤ ፊት ስላለ አዎ ውስጥ ለቅነ ያዘለ አዎ እሺ እንደዛ ከሆነ እግዚአብሔር ጮህትሽን ይስማ የልቦናሽን ይስጥሽ ከልባይ ነው ከልባይ አይደለም ግን ሃና ጫዋናት ጫዋናት አትጠጣ ያውኑ ሴት ቢትሆን ዝም ብለ ባክ yes ልቢያ ዘውና ይሰከረው ለይተ ማታቅ ነብይንም ብትለው yes እሷ ግን ለራሷ ማቶና ተወጨና ምንም ብቻ አመን አለች አመን ብላ ወሰደች ቀጣይ ባለው አመት ሳሙኤል ይዛመጣች ይዛመጣች በሱ ፊት ቆመችና ያቺ ሴት እኔ ነኝ ልቧ ያዘነባት ሰካራም የተባልኩኝ የተሰደብኩኝ ተቀበላላችሁ ወይ ከፋር ጉጆቻችሁ ይሄን ትንቢት ወስዳችሁ ቤት ገብታችሁ መቅጠር ነው የምትጀምሩት ከፋር ጉጆቻችሁ ዛሬ መልእክት አለኝ ኢየሱስ ኢየሱስ ኢያልሽ ምን አመጣሽ ላሉ ጴንጤ ሆነ ምን ሆነል ላሉ ነቢያት ጋር ትዞራለ ቸርች ትዞራለ ሐዋርያ ትላለ ላሉ ዛሬ መልእክት አለኝ በዚህ ቅርብ ጊዜ ፊትን ማየት የደበራቸው ጀርባ ይናፍቃቸዋል Hallelujah እንዴ በርሲ እሺ በቅርብ ጊዜ በቅርብ ጊዜ ይዛቹ ይዛቹ አቅፋቹ አቅፋቹ ያሶ ያሶ ያቺሴት ያቺሴት እኔው ነኝ ይያላቹ ይያላቹ እንደው በቅርብ ጊዜ በቅርብ ጊዜ ይሄ የዳዊት ምርኮ ነው ኮነው እ ይሄ የዳዊት ምርኮ ነው ምን አልከኝ ይሄ የዳዊት ምርኮ ነው አሜን እስቲ አሜን አሜን እሱ ሁላቹ እንዲያርጉ የሆነ ጉዳይ ካለ ቦርሳ ካለ ወጥ ካለ አርግ እነዚህ በጌታ ለሰው ሁሉ የምታይ ነገር አሜን ይህ የማምርኮ ነው የዳዊት ምርኮ ነው ምንድነው ትርጉሙ ምርኮ ማለት እንደዛው እንደሆናችሁ ስሙኝ እንዴ ስሙኝ ልንገራችሁ ምርኮ ማለት በሆነ ዘመን የናንተ የሆነ በሆነ አጋጣሚ ከእጃችሁ የወጣ ጉዳይ ወደ እጃችሁ ሲመለስ ምርኮ ተመለሰ ይባላል አሁን ስማኝ ዳዊት ይሄንን የተናገረው ጽግላግ የምትባለው ሳሙኤል 30 ላይ ያለ ይቃል ጽግላግ የምትባለው ከተማ ተቃጠለች እቺ ከተማ የዳዊት ከተማ ናት አማሌቃውያን መጡና እግረ መንገዳቸውን ጽግላ ከብተው አቃጥለው ማቃጠላቸው ሳይንስ ሚስቶቹን እስራኤላዊቱ ሚስቱን አኪናሆምን ከናባል የወሰደውን ወስደውበት ከተማ ለቀው ሄዱ የሚገርማችሁ ዳዊት ይላል ወደ ከተማ ሲመለስ ያ የሚያምረው የዳዊት ከተማ ተቃጥሏል ቃል በቃል መጽሐፉ ሲናገር እንደዚህ ይላል ለማልቀስም ይላል ኃይል እስኪያጡ ድረስ አዘኑ ይልና ዳዊት እንደዚህ አለ የኤፉዱን አምጣልኛልና በእግዚአብሔር ፊት ተንበረከከ ተንበርክኮ እንደዚህ አለ ልውጣ ወይ አለው ተሰጠኛል ወይ አለው ማንን ጣላቶቼን አለ ዛሬ መልእክት አለኝ ተቀበላላችሁ እስከዛሬ ድረስ ያስጨነቀ ሟርተኛ እጅ ይገባል አይ ተሰጠኛል ወይ አለው የሚገርማችሁ እንደዚህ ሆነ እግዚአብሔር እንደዚህ አለው ውጣ አለው ዛሬ እንደዚህ ሆናል ከነገሮቻችሁ ጋር የሚያገናኛችሁ ዋና ኮምፓስ እጃችሁ ይገባል ከዛ እንደዚህ አለ ሲወጣ ከዳዊት ጋር በዘር የማይገናኝ በጎሳ የማይገናኝ ግብጻዊ ሰው
አስተኝቶ እግዚአብሔር ተበቀው ከዛው ሄደና እንደዚህ አለ አበላው አጠጣውና እንደዚህ አለው እባክህን አለው ወደ ጣላቶቼ ወሰደኝ አለው ሰውየው እንደዚህ አለው ችግር የለም ግን አንድ አግሪመንት ግባልኝ አለው ምን ሲለው አሳልፈ እንዳሰጠኝ አለው ወሰደው ይልና ጣላቶቹን አሳየው ይላል ዳዊትም ይላል ለሊቱም ሙሉ ተዋጋ ይላል ከዛ እንደዚህ የሚል ቃል አለ አሸነፈ የሚል ቃል አለ ከዛ እንደዚህ አለ ስማኝ መጣና ከብቶቹን ወሰደ አምጣሱም እስቲ መጣና ሚስቶቹን ወሰደ ጨምሩልኝ የሆነ ነገር መጣና ንብረቱን ወሰደ መጣና ሀብቱን ወሰደና ቆሞ እንደዚህ አለ ይሄ አለ ዳዊት ምርኮ ነው አለ አረ ከፋርጉቻቻችሁን ልጸልይላችሁ ዛሬ ማታ ምርኳችሁ ወደ እጃችሁ ይገባ ስኬታችሁ ወደ እጃችሁ ይገባ አጠገብ ያለውን ገፋርግና ከዛሬ በኋላ በለው አንገት ደፍቼ እያለቀስኩኝ አልኖርም በለው 2017 ምርኮን ይዘህ ትገባለህ